ያ አይ ቲንክ የሚገርመው ነገር የተማረውም ያልተማረውም አበሻውም ነጩም የትም ሀገር ያለው በትዳር ያምናል። እና ደግሞ አንድ አይነት ነው፣ ወጥ ነው። ትዳር ውስጥ ያለው ዋና ዓላማ አንድ ጤናማ የሆነ ማህበረሰብን ለመገንባት፣ ሁለት ሰዎች ራሳቸውን ለመተካት፣ ዘር ለማፍራት የሚሄዱበት ሂደት ነው። ትዳር ለአንድ ማህበረሰብ ጤናማነት እንደ መሰረት የሚጣልበት ነው። ጤናማ ልጆች የሚያድጉበት፣ ፍቅር በተሞላበት ቤተሰብ የሚያድጉበት። ስለዚህ የሰው ልጆች ታሪክና የሰው ልጆች ህይወት የሚረዝምበት መንገድ ማለት ራሳችን የምንተካበት በትዳር ማዕቀፍ ውስጥ ነው። ሰው አላማው ምንድን ነው ካልን፣ አንደኛ ጤነኛ ማህበረሰብን መመስረት ነው። ፍሬሃ እግዚአብሔር ያላቸውን ልጆችን ለማፍራት ነው። ሁለተኛ ህይወት ምንድን ነው ካልከኝ፣ ሌላ ሰው መኖር ነው። ሌላ የሁሉ ፈጠራ ምርምር በጨረሻ ላይ የራስን ህይወት ለማሻሻል አይደለም፣ ሌሎችን ሰዎች ለመርዳት ነው። ስለ ካንሰር ምርምር የሚያደርጉ ሳይንቲስቶች በካንሰር በሽተኛ ስለሆኑ አይደለም፣ ሌሎችን ሰዎች ለመጥቀም ነው። ሁሉም ነገር ስትመለከተው በህይወት ውስጥ ሌሎችን ሰዎች መጥቀም ነው። ስለዚህ ትዳር ውስጥ ሌላን ሰው ፓርትነራችንን፣ የትዳር ጓደኛችንን የተሻለ ኑሮ እንዲኖራቸው ለማድረግ የምንገባበት ነው እና እንደ ሰው ፍሬያማ የምንሆንበት ረዳት የምናገኝበት ብቻችንን የምንጋፈጠውን ህይወት አሁን ከትዳር ጓደኛችን ጋር ለሁለት የምንጋፈጥበት እና አይ ቲንክ ሌጋሲ የሚባለው ምንድን ነው የተሻለን ትውልድ ተክተን የምናልፍበት ተቋም ነው። ስለዚህ አይ ቲንክ ትዳር እኔ ተገቢው ትኩረት ተሰጥቶታል ብዬ አላምን። ምክንያቱም ይህን ሁሉ መሰረት ከሆነ ስለ ትዳር ያለን ግንዛቤ እንደዚህ ለምን አነሰ? ስለ ትዳር ያለን ለትዳር ያለን እንክብካቤ ለምን አነሰ የሚለው ነገር በጣም ግራ ያጋባኛል።